254 ሜጋዋት ኃይል የማመንጨት አቅም ያለው የገናሌ ዳዋ 3 የኤሌክትሪክ ኃይል ማመንጫ ግድብ ዛሬ ተመርቆ ወደ ስራ ገብቷል። ከ15 የውሃ ኃይል ማመንጫ ጣቢያዎች መካከል አንዱ የሆነውና በገናሌ ወንዝ ላይ የተገነባው ይህ ግድብ እያንዳንዳቸው 84.4 ሜጋዋት ኃይል የማመንጨት አቅም ያላቸው 3 ተርባይኖች አሉት። የገናሌ ዳዋ 3 ኃይል ማመንጫ ግድብ 110 ሜትር ቁመትና 426 ሜትር ርዝመት ያለው ሲሆን 2.57 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም አለው። ግድቡ የሚያመነጨው የኤሌክትሪክ ኃይል ወደ ብሔራዊ የኃይል ቋት ይገባ ዘንድም ኃይል ማመንጫው ይርጋለም ከሚገኘው ባለ 400 ኪሎ ቮልት የኃይል ማስተላለፊያ ጣቢያ ጋር በኤሌክትሪክ ኃይል ማስተላለፊያ አማካኝነት ተገናኝቷል። ዛሬ በስፍራው ተገኝተው ግድቡን ያስመረቁት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መንግስት የዜጎችን የኃይል ፍላጎት ለማሟላት ይሰራል ብለዋል። ግድቡ ከተያዘለት ጊዜ አንጻር ዘግይቶ ቢጠናቀቅም በዚህኛው ፕሮጀክት የተስተዋሉ ክፍተቶች በቀጣይ ሊገነባ ለታሰበው የገናሌ ደዋ 6 የኃይል ማመንጫ ፕሮጀክት መማሪያ ይሆናል ብለዋል። ለዚህም በዘርፉ ከመንግስት ጋር በትብብር መስራት የምትፈልጉ የሀገር ውስጥ አልሚዎች መዘጋጀት ይገባችኋል ብለዋል ጠቅላይ ሚኒስትሩ። ኢነርጂ አሁን ወሳኝ የሆነ ፍላጎታችን ነው። ይህን ወሳኝ ፍላጎት ለማሳካት ሚኒስትሪው፣ የቦርድ አመራር እና ተቋሙ እየሰሩ ያሉትን ስራ መንግስት በቅርበት አመራር የሚሰጥበት ድጋፍ የሚሰጥበት ለውጤት የሚያበቃው መሆኑን እየገለጽኩ አሁን ከዛሬ ጀምሮ ማሰብና መነጋገር ያለብን ነገሌ ዳዋ 6 እንዴት መጀመርና መጨረስ እንዳለብን መሆን አለበት። ትኩረታችን በጨረስነው ነገር መፎከር ሳይሆን ለምንጀምረው ነገር መታጠቅ፣ መዘጋጀት፣ ሀብት መሰብሰብ እናም ለስራ ከባለፈው ትምህርት ወስደን ባጠረ ጊዜ ለመፈጸም መሆን አለበት። የኢትዮጵያ ባለሀብቶች ገናሌ ዳዋ 6ን በማልማት በእርሻ በኢሪጌሽን እና በኢነርጂ እዚህ አካባቢ ያለውን ችግር መፍታት ስለሚፈልግ የኢትዮጵያ ባለሀብቶች በዚህ ዘርፍ ለመሳተፍ ፍላጎት ያላችሁ በፈጠነ ጊዜ ጥያቄያችሁን ለሚኒስትሪው በማቅረብ በቂ ጥያቄዎች ከቀረቡ ከኢትዮጵያውያን ባለሀብት ጋር ብቻ በመሆን የምንሰራው መሆኑን፣ ፈጥናችሁ ምላሽ የማትሰጡ ከሆነ ግን ሌሎች ለመጋበዝ የምንገደድ መሆኑን፣ ይህ እድል በጣም ጠቃሚ በመሆኑና እንዳያመልጣችሁም ምክር እየለገስኩ ወደ አዲሱ ስራ፣ ወደ አዲሱ ልማት፣ ወደ አዲሱ የብልጽግና ግስጋሴ እንድንበረታ አደራ ማለት ትፈልጋለሁ። አሁን ግድቡ የተገነባበት አካባቢ እንደ ዋቆ ጉቱ የመሳሰሉ የኦሮሞ ጀግኖች ለሕዝባቸው ነጻነት መሳሪያ አንስቶ የተዋጉበት በመሆኑ እኛ የዛሬዎቹ ትውልዶች በአንጻሩ የእነሱን ራዕይ ለማሳካት ለሀገር ሰላምና አንድነት በጋራ መስራት ይኖርብናልም ብለዋል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው ኢትዮጵያ ከፍተኛ ኃይል የማልማት አቅም ቢኖራትም እድሉን በአግባቡ አልተጠቀመችም ብለዋል። በመሆኑም መንግስት 45% ብቻ የሆነውን የሕዝቡን የኃይል ተጠቃሚነት ለማሳደግ ይሰራል ብለዋል። የሀገራችን መልክዓ ምድርና ተፋሰሶች ከውሃ ኤሌክትሪክ ኃይል ለማመንጨት ምቹ ቢሆኑም ያለንን እምቅ ሀብት በአግባቡ ለመጠቀም ሳንችል በርካታ ዓመታት ቆይተናል። እስካሁን ከምናመነጨው ኤሌክትሪክ 89% የሚሆነው ከውሃ መሆኑ የኃይል ምርጭ ስብጥራችንን ከማስፋት በተጓዳኝ የውሃ ሀብታችንን በሚገባ መጠቀም እንዳለብን የሚያሳዩ ናቸው። በመሆኑም በቀጣይ ጊዜያት በተለያዩ ተፋሰሶቻችን ላይ የአዋጭነት ጥናት ለማካሄድ የህብረተሰባችንን የኃይል ፍላጎት ለማሟራት በትኩረት የምንሰራ ይሆናል። የገናሌ ዳዋ ፕሮጀክትን የሲቪልና የኤሌክትሮ መካኒካል ስራዎችን የሰራው ሲጂጂሲ የተሰኘ የቻይና ኩባንያ ሲሆን የማማከር ተግባሩን ደግሞ የአሜሪካው ኤምደብሊውኤች ከሀገር በቀሎቹ አኪዩትና ኢንተግሬትድ ኩባንያዎች ጋር በጥምረት አከናውነውታል። የገናሌ ዳዋ 3 ፕሮጀክት በግንባታ ወቅት ለ1500 ኢትዮጵያውያን ጊዜያዊ የስራ ዕድል መፍጠርም ችሏል። ግድቡ በኦሮሚያ ብሔራዊ ክልላዊ መንግስት በጉጂና ባሌ ዞኖች በሚገኙ የመደውላቡና ጎሮዶላ ወረዳዎች አዋሳኝ ላይ የተገነባው ከአዲስ አበባ 630 ኪሎ ሜትር ርቀት ላይ የተገነባው ግድቡ የግንባታ ስራው በ2003 ዓ.ም የተጀመረ ሲሆን ከካሳ ክፍያና ከውሃ ማስገቢያ ዋሻ ቁፋሮ ጋር ባጋጠመ ችግር ምክንያት ግን 3 ዓመታትን ዘግይቷል። ለግድቡ ግንባታ አጠቃላይ የፋይናንስ ወጪው 451 ሚሊዮን ዶላር ሲሆን ከዚህ ውስጥም 60% ከቻይና ኤግዚም ባንክ በብድር የተገኘ ነው። ቀሪው 40% ደግሞ በኢትዮጵያ መንግስት የተሸፈነ ነው።